ከጦርነቱ ሁለተኛ ወር ጋር የተገጣጠመውና የአብዛኛው ዩክሬናውያን እምነት በሆነው የኦርቶዶክስ ክርስቲያኖች የትንሣኤ በዓል ጦርነቱ ከተጀመረበት ጊዜ አንስቶ በየቀኑ በሚሳይልና በሌሎች ከባድ መሳሪያዎች የምትደበደበው የአገሪቱ ሁለተኛ ከተማ ካርኬቭ ትላንትም የጥቃቱ ኢላማ ከመሆን አላመለጠችም ሆኖም በርካታ የካርኬቭ ነዋሪዎች ግን በዚያች ሀገር ትልቅ ስፍራ ከሚሰጣቸው አውድ አመቶች አንዱ በሆነው የትንሣኤ በዓል አከባበር ላይ ለመሳተፍ ወደ አደባባይ ማቅናት ደፍረዋል እኔ ሰብአዊ ፍጡር ነኝ ይሁንና እንደ እንስሳ ነበር ፍርሃት ያደረብኝ ደግሞም ሃይማኖተኛ በመሆኔ መካ ለው እሱ እንደሚጠብቀንም እናምናለን ከዋና ከተማዪቱ ኬቭ ወጣ ብለው በሚገኙት አካባቢዎች ያለው የአገልግሎቶች አቅርቦት ይዞታ የባሰ ነው ምንም እንኳን ሩሲያ ፊቷን ወደ ምስራቃዊ ዩክሬን ብታዞርም አብዛኞቹ ከተሞችና መንደሮች ግን ሰው አልባ ወደ መሆን ተቃርበዋል ይህቺ የኤርፒን ከተማም የአሰቃቂ ጦርነቶች ማሳያ ሆናለች ሌላዋ የአጎራባሽ ከተማ ደግሞ የሩሲያ ወታደሮች አካባቢውን በተቆጣጠሩበት ወቅት ሲቪሎችን መግደልና በጅምላ የተፈጸሙ ያስገድደው መድፈር ጥቃቶችን ጨምሮ ዩክሬን ሩሲያን በጦር ወንጀል የከሰሰችባት ቡቻ የተባለችው ከተማ ናት ጦርነቱ ተመልሶ ወደ አካባቢያቸው ሊመጣ እንደሚችል የሚናገሩት አሁንም እዚያው የሚገኙ ቤተሰቦች በጥንቃቄ ነው በአሉን እያከበሩ ያሉት ለትንሳኤ በዓል ወደ ቤታችን መሄድ ይቻለናል ብዬ አላሰብኩም ነበር ጦርነቱ በተቀሰቀሰ በሁለተኛው ቀን የወጣ ነው እናም ሩሲያውያን በቅርብ ርቀት ከተማይቱን ከበው ነበር ከዚያም የሚሰማውን ዜና መከታተል ያዝን ሁኔታው አሳሳቢ መሆኑንም ተረድተናል እናም በካርኬቭ ቤተሰቦች በከተማቸው ላይ ጥቃት ይሰነዘር ይሆናል የሚል ስጋት እንዳላቸው ሲናገሩ ካሉበት ስፍራ ተከቦ የሚገኙ ሌሎች ደግሞ ሁኔታዎች የተሻለ ገጽታ ማሳየት ከመጀመራቸው በፊት ይበልጥ ይከፋሉ የሚል ግምት አላቸው እጅግ አስፈሪ ነው እግዚአብሔር ሁሉንም ሰው ከእነዚህ ክስተቶች ይጠብቃል ብዬ ተስፋ አደርጋለሁ ማንም በዚህ መሰል ሁኔታ ውስጥ እንዲያልፍ አልመኝም ቅዠት የመሰለ ነገር ነው ከትላንት በስቲያ ቅዳሜ በደቡባዊቱ የወደብ ከተማ ኦዴሳ ላይ በተፈጸመው ጥቃት አንድ የሶስት ወር ጨቅላ ጨምሮ ስምንት ሰዎች መገደላቸውንና ሌሎች 18 ሰዎች ደግሞ መቁሰላቸውን የዩክሬን ባለሥልጣናት ተናግረዋል ሩሲያ ጦርነት የሚለውን አጠራር ከመጠቀም ይልቅ ልዩ ወታደራዊ ዘመቻ በሚል ስያሜ መጥራት በመረጠችው በዚህ ውጊያ ሰላማዊ ሰዎች የጥቃት ኢላማ ሆነዋል የሚለውን ታስተባብላለች በዩክሬን እስካሁን ቁጥሩ ከ12 ሚሊዮን በላይ የሚሆን ህዝብ ቀየውን ጥሎ ለመሰደድ መገደዱንና 200 የሚደርሱ ህጻናትን ጨምሮ 2500 ንጹሐን ዜጎች መገደላቸውን የተባበሩት መንግስታት ድርጅት ባለፈው ሳምንት ማስታወቁ ተዘግቧል